ሰላም እንዴት ናችሁ? ከቲያን ኒ የድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት ለልጅ ምግብ እንደማዘጋጅ በአጠቃላይ የምግብ አዘገጃጀት ሂደት ይህን ነው የማወራችሁ። አንዳንድ ከዚህ ቀደም በሰራችሁ ቪዲዮች ላይ የተነሱ አይነት ሀሳቦችን፣ ጥያቄዎችን በዛው ለመመለስ እሞክራለሁኝ እና ዛሬ አንድ የልጅ ምግብ አዘገጃጀት አሳያችኋለሁ። አፕል እንዴት ለህፃናት እንደምናዘጋጅ ነው። አፕል ሙዝ፣ አፕል ማርክ አሳይቻችኋለሁ። ለአዋቂ እንዴት እንደሚዘጋጅ እዛ ላይ ጠቆም አድርጌያለሁ። ለህፃናቶችም ስኳር ሳይጨመር ማዘጋጀት እንደሚቻል እንዴት እንደማዘጋጀው በደንብ ዲቴል አሳያችኋለሁ ዛሬ። ምክንያቱም የህፃናት ምግብ ማዘጋጀት ቀልድ አይደለም፣ እንደ አዋቂ ምግብ መሆን የለበትም። በጣም ጠንቀቅ አለብን፣ ምክንያቱም ማንጨታቸው አይችልም። በተለይ ከአራት ወር ጀምሮ ለሆኑ ልጆች ስለሆነ የሚሰጠው ይሄኛው፣ ከአራት እስከ ስድስት ወር ባለው ጊዜ ውስጥ በጣም መምረጥ አለብን የምንሰጣቸውን ምግብ። አዘገጃጀቱ ላይም እንደዛው እና በተለይ ልጅ ምግብ ቶሎ ቶሎ መዘጋጀት አለበት በየቀኑ የሚል አቋም አላቸው ብዙ ሰዎች። እኔም እንደዛ ነበር ድሮ ማስበው፣ እንዴ ለምን እንደዚህ እንደማዘጋጀ ይሄኛውን ሩቲን እንዴት መከተል እንደጀመርኩኝ በዛው አስረዳቸዋለሁ እዚህ ቪዲዮ ላይ። እንደምትወዱ ተስፋ አድርጋለሁ። አብራችን ቆዩ። እናትነትና የፖም ፍሬ የሚባል አባባል አለ። ይህ ከእናትነት ጋር እስከ መነጻጸር የደረሰ ፍራፍሬ አይነት በውስጡ የያዛቸውን ንጥረ ነገሮች ስን 95 ነው የካሎሪ መጠኑ። ካርብን አለው 25 ግራም ካርብን አለው። ፋይበር 4 ግራም አለው። ቪታሚን ሲ አለው 14%፣ አንድ መካከለኛ አፕል ላይ ማለት ነው። ፖታሽየም 6% አለው። ቪታሚን ኬ 5% ይኖረዋል። ማንጋኔዝ፣ ኮፐር እና ቪታሚን ኤ፣ ኢ፣ ቢ1፣ ቢ2 እና ቢ6 የሚሉ ቪታሚኖች ከ 4% በታችን ያሉት ይህን ሁሉ ይሄ እንግዲህ ከእናትነት ጋር የተወዳደረ ፍሬ በርካታ ጥቅሞች አሉት፣ የጤና ጥቅሞች አሉት። ካንሰር ይከላከላል። ሃይፐርቴንሽን ዲያቤቲስ የሚባለው የስኳር በሽታ አይነት ይከላከላል። እንዲሁም የልብ በሽታን ይከላከላል። ስለዚህ ይህንን ፍራፍሬ ይህን ፍሬ ተፈጥሮ የሰጠችንን ገጸ በረከት ለልጆቻችን በመገብ ከጥቅሙ ተቋዳሽ መሆን ይኖርብናል ማለት ነው። ወደ አሰራሩ ስሄድ አንድ ሁለት በሳል ቆንጆ አፕሎች እመርጣለሁ። እነዚህን አፕሎች በትንንሹ ቆራረጣለሁ፣ እልጣለሁ፣ ፍሬውን በጥንቃቄ ያወጣለሁ። በነገራችን ላይ አፕል ከፍሬው በተጨማሪ ገለባ የሚመስል ነገር አለ ፍሬው ዙሪያ ላይ ክፍል ክፍል ብሎ ያለ ያው ታውቁታላችሁ። እሱን መውጣት ቪዲዮ ላይ እንደምታዩት አፕሉ በእጃችሁ ካለቀጠፋችሁት ራሱ ወድቆ ከሆነ ወይ አራግፋችሁ ከሆነ የለቀማችሁት ያልተገዛ ከሆነ ከቤት ከሆነ ማለት ነው። ሲወድቅ መሬት የሚመታው ቦታ ቡኒ ስለሚሰራ እንደዚህ አይነት ቦታዎች ካሉ ቆርጣችሁ አውጡት። ያው ለሕፃን ስለሆነ ማለት ነው። አዋቂ ባታወጡም ያን ያህል ችግር ላይኖር ይችላል። ለማንኛውም ግን ቆርጬ አወጣለሁኝ። ስታይም ደስም ስለማይል በቃ በትንንሹ ቆራርጬ እልጣለሁ። በጥንቃቄ ድስት ውስጥ ከትና የተወሰነ ውሃ አድርጌ እቀቅለዋለሁ። በነገራችን ላይ አፕል ቶሎ ነው የሚበስለው፣ ለማታውቁ ሰዎች ማለት ነው። ቶሎን የሚበስለው በደንብ ከበሰለ በኋላ ፈጭቼ በፈላ ውሃ አጥቤ ጠርሙሴን የፈላ ውሃ ሞልቼ አስቀምጣለሁ። ልክ ማርማራት ስሰራ እንደማደርገው። ሌሎች አዳዲስ ሰዎች ከሆናችሁ ማርማራት ይሰራ የማርማራት አሰራር ያሳየባቸው ቪዲዮዎች አሉ፣ እዛ ላይ ቼክ ማድረግ ትችላላችሁ ማርማራት እንዴት እንደምሰራ። በዚህ አጋጣሚ የፈላ ውሃ አድርጌበት አስቀምጠውና ልክ አፕሉን ፈጭቼ እንደጨረስኩ በደንብ አልሜ ነው የምፈጨው። በነገራችን ላይ በደንብ ማላም አለባችሁ፣ ምክንያቱም በጣም ህጻናት ከሆኑ ጥርስ ስለሌላቸው ማኘክ ስለማይችሉ ይከብዳቸዋል። መላም አለበት። ውሃውን ደግሞ መጠኑን ልክ ተበሏቸው እንደምትችሉ ለሰስ ያለ በጣም ያልወፈረ በጣም ያልቀጠነ መሆን አለበት። ካነሳችሁ ውሃ ሙቃችሁ ከሆኑ የጨመራችሁ ምን እንደምትፈልጉት አይነት ኮንሲስተንሲ ወይም ውፍረት እንዲኖረው ማድረግ ትችላላችሁ። ግን እሳት በጣም ሞቅ ማለት አለበት፣ መቀጥቀጥ የለበትም። በደንብ ትኩስ መሆን አለበት። ወደ ጠርሙስ ከመክታችሁ በፊት ትኩስ መሆን አለበት። እዛው ምንድነው ምድጃ ላይ እያለ ነው ወደ ጠርሙስ መገልበጥ ያለባችሁ። ወደ ጠርሙሳችሁ ውሃውን ትኩሱን ውሃ እየደፋችሁ ወደ ጠርሙሳችሁ ትገለብጡና በደንብ ጥብቅ አድርጋችሁ አየር እንዳይገባ አድርጋችሁ ትዘጋላችሁ። ይህንን ጠርሙስ የማደርግበት ምክንያት አንደኛ ጠርሙስ ውስጥ ምግብ ማስቀመጥ ፕላስቲክ ውስጥ ከማስቀመጥ የተሻለ እና ጤናማ ስለሆነ ነው። ሁለተኛው ደግሞ በጠርሙስ የማቆየት ይቻላል። በፕላስቲክ ከሆነ ይበላሻል ቶሎ። ብረት ክዳን ያለው ጠርሙስ መሆን አለበት። በደንብ ጠብቆ መዘጋት አለበት። አየር መግባት የለበትም። ከዛ በኋላ ዘቅዝቃችሁ አስቀምጣችሁት እንዲቀዘቅስ አድርጋላችሁ። ከዛ በኋላ ፍሪጅ ማስቀመጥ ትችላላችሁ። እስከ አንድ ሳምንት ድረስ ሊቆይ ይችላል። ከዛ በላይ መቆየት ይችላል። እውነት ለመናገር ሁለት ሶስት ሳምንትም ይቆያል፣ ምንም አይነት ችግር ሳይኖርበት። ከተከፈተ በኋላ ነው የሚበላሸው። ከተከፈተበት ቀን ጀምሮ
ሁለት ቀን ድረስ መጠቀም ትችላላችሁ። ሁሌም ግን ከመገባችሁ በፊት ልጃችሁ መቅመስ አለባችሁ። ምክንያቱም ምግብ ነው፣ ለልጅ ምግብ አሁን የሰራችሁትን ምግብ ቢሆን መቅመስ አለባችሁ። ሁሌም እያያችሁን መስጠት ያለባችሁ። በዚህ መልኩ ነው የምሰጠው መመግባትን የልጄን። ይሄ ዘዴ ምግብ በማብስሎ ማብላት ብቻ ሳይሆን ግማሽ ጠርሙስ ለምሳሌ ከሆነ ወዲያውኑ ነው መመግባት ግማሹን። ሙሉ ጠርሙስ ከሆነና አጥብቄ ከዘጋሁት ብቻ ነው ማሳደረው የማቆየው። ያ ደግሞ ማለት የሰራሁትን ሳምንት ሙሉ አቆየዋለሁ ሁሌ ማለት ሳይሆን እስከምጨርስ ድረስ ማክሲመም ነው እያልኳችሁ ያለሁት። እስከ ሳምንት ድረስ ማስቀመጥ እችላለሁ። ከከፈትኩት በኋላ አንድ ሁለት ቀን መመገብ አለብኝ። በዛ በሁለት ቀን ውስጥ መመገብ አለብኝ። ዛሬ ከከፈትኩት ነገ ጨርሼ መመገብ አለብኝ። በዚህ መልኩ ነው የማቆየው። ቀላል አይደለም። ልጆችን ለልጅ በየሰዓቱ እያበሰሉ መመገብ በጣም ሁሉም እናቶች የየራሳቸው መንገድ አላቸው፣ የየራሳቸው ዘዴ አላቸው። የኔ ዘዴ ይሄ ነው፣ ሊጠቅማችሁ ይችላል ብዬ ስላሰብኩ ነው። በየቀኑ ማብሰር ከቻላችሁ እና በቀን ሁለት ሶስቴ ማብሰር ከቻላችሁ ጥሩ ነገር ነው። ከቻላችሁ እኔ በቀን በሳምንት ሁለቴ ወይም ሶስቴ ያበስላለሁ ማለት ጥሩ እናት አይደለሁ ማለት አይደለም። እኔ ሌሎችን እናቶች በየቀኑ የሚያበስሉ እናቶችን አከብራለሁኝ። ጥሩ ነው አካሄዳችሁ፣ ለእናንተ የሚመቻችሁ ከሆነ። ለእኔ የሚመቸኝ ደግሞ ይሄ ነው። የኔንም አካሄድ ደግሞ አክብሩልኝ፣ ለሌሎች ሊጠቅማቸው ይችላል። ምክንያቱም እኔ በቀን ሶስት ጊዜ ማብሰል በቀን አንዴም ቢሆን በየቀኑ ለማብሰል አንደኛ አይመችም፣ ነግራችኋለሁ። ህይወት አለ፣ ሌላ ልጅ አለብኝ፣ ሌላ ብዙ ስራ አለብኝ። እዚህ እንኳን ዩቲዩብ ለመስራት እንኳን ቪዲዮ ሰዓት ያስፈልገኛል እና ሰዓቴ ማመቻቸት አለብኝ። አለበዛ ህይወት አይኖረኝም። ለእኔም ፋታ መውሰድ ይኖርብኛል፣ ጊዜ ያስፈልገኛል እና ቀላል አይደለም። እውነት ለመናገር ብቻዬን ነኝ ሁሉ ነገር ማደርገው። አገር ቤት ረዳት ይኖራል፣ ሞግዚት ይኖራል ቤት ውስጥ። ስለዚህ ስራዬን ብሎ ለልጆች የሚያበስል ሰው ሊኖር ይችላል፣ ቤተሰብም ይረዳዳል። እዚህ ግን አንድ እናት ብቻ ሆኖ ያው አባት ቢኖርም ስራ ነው የሚውለው። ስለዚህ በጣም ከባድ ነው የሚሆነው ከልጆች ከብተ ላይ ሁለት ሶስት ልጅ ደግሞ ላለው ሰው ይበልጥ ይከብዳል። እዚህ ኑሮም ራሱ እዚህ የተለየ ነው። ልጆቹም ብዙ ነው ፍላጎታቸው። እዚህ ሀገር ልጆችን መጫወቻ ቦታ መውሰድ ያስፈልጋል፣ ጓደኞቻቸው ጋር ማገናኘት ሊኖር ይችላል። ሁለት ሶስት ልጅ ሲኖር ከባድ ነው ለማለት ፈልጌ ነው። በተጨማሪ ደግሞ ፍራፍሬ ደግሞ ወቅታዊ ፍራፍሬዎችን በወቅቱ እንደዚህ እያዘጋጀን መመገብ እንችላለን። ትኩስ ነገሮችን ሁሌም ላይኖር ይችላል። ገበያ ላይ ደግሞ የተዘጋጅቶ የሚሸጡ ምግቦች አሉ። ይህንን ቤት ውስጥ የተዘጋጅቶ የሚሸጠውን ምግብ ገዝቶ ማብላት ራሱ አማራጭ ነው። ነገር ግን እያለ ይሄኛውን መስራት እየቻለን ገዝተን ከማብላት ይሄንን ቤታችን ውስጥ መዘጋጀት ስለምንችል እሱን ለማሳየት ስለፈለግኩን ቤት ውስጥ የሚዘጋጁ ነገሮችን ለማሳየት ስለፈለግኩ ነው እንጂ ተዘጋጅቶ ታሽገው የሚሸጡ በርካታ የህፃናት ምግቦች አሉ። ያንን የሚመግቡ አብዛኛው ወላጅ እዚህ አውሮፓ እሱ ነው የሚመግበው እውነት ለመናገር እና ቤት ውስጥ አዘጋጅቶ ወዲያ ወዲያው መስጠት ጥሩ እንዳለ ሆኖ ማቆየትም እንደሚቻል ለማሳየት ይሄ አማራጭ እንዳለ ካወቃችሁ የተገዛ ምግብ የታሸገ ምግብ ገዝታችሁ ልጆቻችሁን ከመመገብ ይልቅ በቀላሉ ቤት ውስጥ ማዘጋጀት ትችላላችሁ። ምክንያቱም እኔ አላውቅም ነበር ከዚህ በፊት የመጀመሪያ ልጄን የተወሰነ ፍራፍሬዎችን የገዛው ነበር መግበው አትክልት ብቻ ነበር ማዘጋጅለት እና ፍራፍሬዎችን ቤት ማዘጋጀት እንደምችል ሳቅ ነው ማዘጋጀት የጀመርኩትኝ እና ለተወሰነ ጊዜ የገዛው ነበር ለሱ የምጠቀመው። እነዚህ ጠርሙሶች እንደውም ገዝቼ የተጠቀምኳቸው ጠርሙሶች ያስቀመጥኩት ነው ለማሸጊያነት። ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ነባሮቹ ደግሞ ኮመንት፣ ሼር፣ ላይክ ማድረጋችሁንም አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ባይ ባይ። ወዳችኋለሁ። ቻው።